ነጋ፣ ጀንበር ወጣች፣ ማለደ፣ ፀሐይ ፈነጠቀች፣ ጉ ቀደደ። ያው ነው በሐሳብ ዕዳ ጠልቆ ለታሰረ፣ ከፊደል ሲፋጠጥ ደፍቶ ላቀቀረ። ቢነጋም ጨለማ ሳይገፈፍ ቢመሽም ጀንበር ሳትጠልቅ እዛው እንዳነጋ እዛችው ያደረ ባለበት ዝቅ ያልታየ ባይን ተገልጦ የቆየ በሐሳብ ሕሊና በወረቀት ሊያሰፍር ብዕሩን ይዞ ቃል አሰነገና ከሃ ተነስቶ ፓን ሲያሰላስል በሐሳብ ጦርነት ከጥበብ ሲገጥም ጥል አንዴ ከንጋቱ አንዴ በጀንበር መጥለቂያ ሐሳብ ሲለቃቅም ለግጥሙ ማድመቂያ በቃላት ድርድር የሐሳብ ስዕል በዜማ ቅኝት በስንኝ ድልድል በጥልቀት ሲያምጥ በሆሄያት ሲያሰልፍ ከሪሳ ወሬ ከነዋሪ ድምጽ ሲጨልፍ ያልተገራ ውሎ በሐሳብ ደመና ያልተቃኘ ዜማ በስንኝ በገና ሲያወጣ ሲያወርድ ደግሞ ሲወጣ ሲወርድ ቁልቁሉን በመሬት ስበት ዳገቱን በቃላት ገመድ ማዶ ለመድረስ በሐሳብ ባህር መዋኘት መድረሻውም ሲርቅ ሲመለስ እንደማቀት በቃላት ጀልባ በሆሄያት መግዘፊያ ተሻግሮ ሁለት ነጥብ ሆነ የጀልባው ማረፊያ ከማዶ ተሻግሮ የወዲን ይመኛል ከደሃ ተካፍሎ ከሀብታም ይዛመዳል እንደ ነፋስ ጉዞ መድረሻ እንደሌለው በሐሳብ ይነፍሳል አድራሻ የሌለው ገጣሚ እንዲህ ነው። ከገጣሚ ጀርባ አልቆ ያልተጻፈ በወሬ ምሳሌ ተረስቶ የታለፈ አንድ ሁለት ማይባል ከቁጥር የራቀ በድብቅ ተከሎ ለዓይን ያልደመቀ ብልጭ ጥፍት ዳግም ላይታሰብ ከገጣሚ ጀርባ ተቆልፎ የተሰጠለት ገደብ ትዝብት የሁኔታዎች ቀዶ ጥገና ሲታይ በገጣሚ የህይወት ገመና እንዲህ ነው ቁልቁሉ ፍጻሜ የሌለው ድንበር እንደሌለው የሐሳብ ከተማ ነው። የግጥም ጥያቄ እንግዲህ ማብቂያው ደራሽ እንደሌለው የምናብ ወንዝ ነው።